ሰላም ጤና ይስጥልን ክቡራን የኦሮሚያ ሚዲያ ኔትወርክ ተከታታዮች ይህ ወቅታዊ ዝግጅታችን ነው። በዚህ ወቅታዊ ዝግጅታችን ቆይታ ከኦሮሚያ ሚዲያ ኔትወርክ እና አክቲቪስት አቶ ጃዋር መሐመድ ጋር እናደርጋለን። እስከ መጨረሻው ከኛ ጋር ሁኑ። በወቅታዊ ጉዳዮች ላይ ትንታኔዎችን ለመስጠት ስለተባበርከን እጅግ እናመሰግናለን አቶ ጃዋር። ውይይታችን ከኦዲፒ ዘጠነኛ ድርጅታዊ ጉባኤ እንጀምራለን። ድርጅታዊ ጉባኤ በጅማ ተካሂደው ነበር ባለፈው ሳምንት። ጉባኤው በዚህ ጉባኤ ማለት ነው የኦዲፒ የቀድሞ ኦህዴድ የድርጅቱን ስያሜ አድማና የድርጅታዊ ፍልስፍናውን ቀይረዋልና የዚህ ጉባኤ እንድምታ ምን ነበር? እንዴት ተመለከትከው? በመጀመሪያ ለሀገራችን ሕዝቦች መልካም የመስቀል እንዲሁም የኢሬቻ በዓል እላለሁ። ይህ በዓል ወቅት ለየት የሚያደርገው በሀገራችን ነጻነት የመጣበት የህዝባችን ትግል ፍሬ ያገኘበትና የነጻነት የዲሞክራሲ የልማት ተስፋ የአንድነት ተስፋ የሰላም ተስፋ የመጣበት ስለሆነ እንኳን ደስ አላችሁ። የሚቀጥለውት በዓላትም በተሻለ መልኩ በሀገራችን ጠንከር ያለ ዲሞክራሲ ሰር ነው ሀገራችን ከችግር እና ከደህንነት ተላቃ በገጽታችን ተለውጦ መደማመጥና መስማማት የሰፋበት ሀገር እንድትሆን ተስፋ አድርጋለሁ። ምእመናኑም በዚህ ላይ እንዲጸልዩ ጥሪን አቀርባለሁ። እንኳን አደረሳችሁ እላለሁ። በስብሰባው ጥሩ ነበረ። እኔም ተካፍዬ ነበር። በአጠቃላይ ለየት ያለ ስብሰባ ነበረ። ኦህዴዶች ዘጠነኛ ጉባኤያችን ይላሉ። እኔ ደግሞ የመጀመሪያ አንደኛ ጉባኤያቸው ነው ብዬ ነው ምደመድመው። ምክንያቱም ከዛ በፊት የነበሩት ስምንት ጉባኤዎች ነጻ የሆነ ራሱን የቻለ ድርጅት አልነበረም። ከጉባኤ አዘጋጃየት እስከ ሀገር መስተዳደር ከላይ በሚጫንባቸው ትእዛዝ ከላይ በሚጫንባቸው ኃላፊነት ነበረ ሲሰሩ የነበሩት። ከዛም አልፎ ደግሞ ባለፉት የመጀመሪያዎቹ 25 ዓመታት የመጀመሪያዎቹ ስምንት ጉባኤዎች ድርጅቱ በህዝብ የተጠላበት በህዝብ ውስጥ ተቀባይነት የሌለበት ነበረ። የአሁኑ ጉባኤ ግን ድርጅቱ ከተለጣፊነት ራሱን ገለልተኛና ነጻ የሆነ ድርጅት ያደረገበት ከተለጣፊነት ወደ ሀገር መሪነት ራሱን ያሻገረበት ከህዝብ ጠላትነት ወደ ህዝብ አጋርነት የተለወጠበት ነበረ። ስለዚህ ነው ብዙዎቹ ሳገኛቸው እንኳን ለአንደኛው ጉባኤያችሁ አደረሰ እያልኩ ቀልዳቸው ነበር። እንግዲህ ጉባኤው ላይ ብዙ ሰው ነው የተገኘው። ከዚህ በፊት ድርጅቱን ሲጸየፍ የነበረ ጉባኤ ነበር። ብዙ ጊዜ የኢህአዴግም ሆነ የኦህዴድ ጉባኤ በግዴታ ነበረ አብዛኛው ሰው የሚሳተፈው። ይህ ግን ሰው በውዴታ በከፍተኛ ሞራል የሄደበት ጉባኤ ነበር። ጥሩ ጉባኤ ነበር። መድረኩ አንተም እንደገለጽከው የአንድ ፓርቲ መድረክ አይመስልም ነበር እና በተለይ የኦሮሞ ሊደርስ የኦሮሞ መሪዎች የሃይማኖትም የፓርቲም ጭምር ከሁሉም ተቋማት መሪዎቻቸው ተገኝተውበታል እና ምን እንድምታ ነበረው ይሄ? የኦሮሞ መሪዎች ብቻ ሳይሆን ሁሉም የሀገሪቷ የክልል አመራሮችና ፓርቲዎች የተሳተፉበት ስብሰባ ነበረ። ለየት የሚያደርገው አይቲንክ ህዝቡ የኦህዴድን አመራር ለማመስገን ለሰሩ ስራ እውቅና ለመስጠት የመጣ ነው ይመስለኝ። ምክንያቱም ሲናቅ የነበረ ፓርቲ ተለጣፊ የነበረ ፓርቲ በስተ መጨረሻ ላይ ራሱን ከተለጣፊነት በመነጠል በለማ መገርሳ አመራር ስር በድፍረት ወደ ህዝብ ትግል መቀላቀል ብቻ ሳይሆን የትግሉን መቋጫ በመምራት ከፍተኛ ሚና ነው ያደረጉት። ባለፉት ሁለት ዓመታት ይህ ትግል አቅጣጫውን እንዳይስት ይቺ ሀገር ልትፈራረስ የምትችልበት ሁኔታ እንዳይፈጠር አሁን ያለው የኦህዴድ አመራር ከፍተኛ አስተዋጽኦ ነው ያደረገው። የነበረው አማራጭ ዳግሜ እንዳልኩት ስርዓቱን መገልበጥ ነበር። ስርዓቱ ከተገለበጠ ሊመጣ የሚችሉ አደጋዎች አሰርቴኒቲዎች ነበሩ። ከሁሉ የተሻለ የሚሆነው በሰላማዊ ትግል ውስጥ የመንግስትን እጅ የገዢ ፓርቲን እጅ በመጠምዘዝ ሀርድ ላይነርስ የምንላቸው ለውጥ የማይፈልገው ኃይል እየተዳከመ ለውጥ ፈላጊ ኃይል እንዲፈልቅና ተጠናክሮ ስልጣን እንዲይዝ ማድረግ ነበረና ይህንን ስራ በውስጥ ባደረጉት አስጨራሽና ለህይወታቸውም አደገኛ የሆነ ስራ በመስራት ፓርቲውም ሳይፈርስ ሀገርም ሳይፈርስ በመጠነኛ ኮስት ይህን ለውጥ መምራት ችለዋል። መጀመሪያ በለማ መገርሳ አመራር ስር ከዛ ለውጡ ከመጣና የለውጡን አመራር ከተረከቡ በኋላ በጠቅላይ ሚኒስትር አብይ ስር የተሰራው ስራ በጣም የሚደነቅ ነው እና የዛሬ ሁለት ዓመት ሶስት በተለይ አራት ዓመት አካባቢ ኦህዴድ የኦሮሞን ህዝብ ትግል ተቀላቅሎ ከመቀላቀል አልፎ ይመራዋል ብሎ ያሰበ ሰው አልነበረም።
የዛሬ 2 አመት 3 አመት አካባቢ ወይ ዛሬ አመት ራሱ ከወዴት የሚፈልቅ ሰው ኢትዮጵያ ተስፋ ይሆናል፣ ኢትዮጵያን ከችግር ያድናል፣ የአመርቂ የሆነ ባለም የተመሰከረለት ለውጥ ሰላም በአጭር ጊዜ ውስጥ ያመጣል ብሎ የሚያስብ ሰው ያለ አይመስለኝም። ይህንን ህዝቡ በደንብ ይረዳዋል። ለማመስገን የምስጋና ይመስለኛል የምስጋና ኮንፈረንስ ነበረ። አብዛኛው እዛ የነበረው ሰው በጣም ከፍተኛ የሞራል መነሳሳት ነበረው። አመራሩ ሲገቡም ሲነሱም ከፍተኛ የሆነ ሞራል ሲሰጥ ነበረ። ያነጋገርኳቸው ሰዎች ተቃዋሚውም ቢሆኑ ምንም እንኳን በአሁንም በወዴድ ላይ ወይ ደግሞ በወዲፒ ላይ ትችት ቢኖራቸውም ለሳዩት የአመራር ብቃት የለውጡን በመምራት ላይ ላሳዩት ቁርጠኝነት እና ብልሃት በስለት ከፍተኛ አድናቆት ነው ያላቸው እና ትልቁ አመራሩን ለማመስገን እንዲሁም አባላቱን ለማመስገን ነው ህዝቡ እዛ የተመመው። ሌላው ኦፍ ኮርስ የአንድነት ለማሳየት ነው። አሁንም ቢሆን ድሮ ኦሮሞ ታግሎ ለውጥ አያመጣም የሚሉ ኃይሎች ነበሩ። አሁን ደግሞ ኦሮሞ አንድ አይሆንም፣ አይተባበርም፣ ኦሮሞ 20 ፓርቲ ያለው የተለያዩ መራሮች አሉ ብለው የሚናፈስ ነገር አለ። የዲፋሜሽን ፖለቲካዎች ስላሉ አይ ቲንክ በሁሉም ሰው አይምሮ ውስጥ ያለው የጠቅላይ ሚኒስትር አመራር ስር ሙሉ ድጋፍ እንዳለ፣ ምንም እንኳን ትችት ቢኖር፣ ምንም እንኳን ነቀፌታዎች ቢኖሩ፣ ምንም እንኳን የሀሳብ ልዩነቶች ቢኖሩ፣ ምንም እንኳን ተፎካካሪ ፓርቲዎች ቢሆኑም አሁን ባለው የሽግግር ሂደት ውስጥ ጠቅላይ ሚኒስትሩ የእሱ ፓርቲ እና የእሱ ቡድን ሙሉ የኦሮሞን ህዝብ ድጋፍ እንዳለው ለማሳየት የሆነና ያሳየ ይመስለኛል። ያ ብቻ ሳይሆን አጋር ፓርቲዎች በሙሉ በመምጠት ያስተላለፉትን መልእክት በጥሞና ሳዳምጠው ነበረ። ተስፋ ያለበት በአመራሩ እስካሁን ለመጣ የመጣው ለውጥ ላይ ተስፋ ብቻ ሳይሆን እምነት እንዳለ፣ ወደፊትም ይህ ጠቅላይ ሚኒስትርና ይህ የፓርቲው አመራር የራሱን ፓርቲ መለወጥ ብቻ ሳይሆን ኢህአዴግንና ሀገሪቷን የተሰጣቸውን ኃላፊነት የተሰጣቸውን አደራ በአግባቡ እንደሚያሸጋግሩ የመሰከሩ ይመስለኛል። እና በአጠቃላይ ስናየው ለአመራሩ አጋርነትና ምስጋና ለማሳየት የተደረገ ትዕይንት ነበር። በጣም የሳካ ይመስለኛል። በጉባኤው ሰው ሰሞን አንተም እንደምታስታውሰው በፊንፊኔና በአካባቢ ሁከት ነበረ። ያ ሁከት የተወጠነው ለውጡን ለመቀልበስ እንደታለመ በሶሻል ሚዲያ እና በተለያዩ ድረገጾች ሲወራ ነበር እና ያ ሁከት ለዚህ የሚያበቃ ነበር ወይ? ወጡ የሚያበቃ አልነበረም። አላማው ግን እዛ ነበር። አላማው አይ ቲንክ ይሄን ለውጥ የሚፈታተሩ ሁለት ኃይሎች አሉ። ከዚህ በፊት ገራ 6 ወርም ስለ የነበረው አንደኛው ኃይል በለውጡ የከሰረና የፖለቲካ እንዲሁም የኢኮኖሚ አቅሙ የተመናመነበት ዲስአድቫንቴጅ የሆነ እንዲሁም ደግሞ የለውጥ በጀመረው ፍጥነት ከቀጠለ የበለጠ ኪሳራ ይደርስብኛል፣ በህግ ፊት ልጠየቅ እችላለሁ የሚል ኃይል ለውጡን ማደናቀፍ፣ ለውጡን መቀልበስ፣ ካውንተር ሪቮሉሽን የሞከረበት ሁኔታ ነው ያለው። በጠቅላይ ሚኒስትሩ ላይ የተሞከረው የግድያ ሙከራ፣ ከዛ አልፎ በተለያዩ አካባቢ የተቀሰቀሱ ግጭቶችን ስናይ ያ ነበረ። ያ ቡድን ተስፋ የቆረጠ ይመስለኛል። በአሁኑ ወቅት ግን ሁለተኛ ቡድን ሊመጣ እንደሚችል ስንተነብይ ነበረ። ይህም ቡድን ለውጡን ወደኋላ መቀልበስ ሳይሆን ለውጡን ወደሚፈልገው አቅጣጫ ለመምራት፣ ለውጡን ለሚፈልገው አጀንዳ ማስፈጸሚያ ለማድረግ ያለመ እንቅስቃሴ ነው ሲደረግ የነበረው። በአሁኑ ወቅት ብቻ ሳይሆን ቀደም ያለ አካሄድ ያለው ይህም የፖለቲካ ቀውስ በመፍጠር ግጭቶችን በመፍጠር አንደኛ በጠቅላይ ሚኒስትሩ አመራር ላይ ያለው ኮንፊደንስ እና እምነት እንዲመናመን ማድረግ፣ የፖለቲካ ቀውሱ እየባሰ ሲሄድ ደግሞ ጠቅላይ ሚኒስትሩና የእሳቸው ፓርቲ ይህንን አመራር መምራት አይችሉም፣ ይህን አመራር መምራት አልቻሉም፣ ስለዚህ በማስገደድ የስልጣን መጋራት ፍላጎት ነበር ያለው። ከዛ አልፎ ደግሞ ይሄ ለውጥ ማምጣት አለበት ብሎ የሚታሰብ ነገር አለ። ለምሳሌ ይሄ ለውጥ ኢህአዴግ መውደቅ አለበት ብሎ የሚያስብ ቡድን ነበረ። ያ እንደታሰበ አልሆነም። ሁለተኛ ያለው ህገ መንግስትና ያለው ህግጋቶችን መለወጥ የሚፈልጉ አሉ። ስለዚህ የፖለቲካ ቀውስ በመፍጠር የፖለቲካ ቀውሱ መንስኤ ህገ መንግስቱ ነው፣ በተለይ ደግሞ የብሔር ፌዴራሊዝም ነው ብሎ ህዝቡን በማሳመን በቀውስና በብጥብጥ እጅ ጠምዝዞ ህገ መንግስቱን የመቀየር ፍላጎት ነበር ያለው። ያን የተሞከረው ያ ሙከራ ደግሞ
ከሙከራ አላለፈም ከሸፈበት ሁኔታ ነው ያለው ግን በሁለቱ ኃይሎች መካከል የተወሰነ ትብብር ሊኖር ይችላል እንግዲህ ያንን ፖሊስና ደህንነት ነው የሚያቀው በአጠቃላይ ግን የሁለቱ ቡድን የተለያየ እንደሆነ ለውጥ መቀልበስ የሚፈልገውና ለውጡን ወደ ፈለገው አቅጣጫ ለአቅጣጫ ለማስቀየር የሚፈልገው ነው የመጨረሻው ሙከራ ሆነ ያደረገ ያለው ከቡራዩና ፍንፍኔ ግጭቶች ጋር በተያያዘ የተፈናቃዮችና የተገደሉ ሰዎች ቁጥር በጣም የተምታታ ነበር የፍንፍኔ ፖሊስ የፍንፍኔ አስተዳደር የሚያወራ ቁጥርና የቡራዩ አስተዳደር የሚያወራቸው ቁጥሮች እጅግ በጣም የተለያዩ ናቸውና የዚህ መነሻ ምን ይመስላል? ታልሞ ማተወጥኖ የተደረገ ነገር ነው። ፍንፍኔ ወጥበት አላስፈላጊ ነበር። የፈለጉት ምንድነው ከቄሮ ጋር ግጭት ተፈጥሮ ቄሮ ዘተቆ የነበሩት ፍንፍኔ ውስጥ የፍንፍኔ ወጣቶች አልነበሩ ወይም ደግሞ የፍንፍኔ ማህበረሰብ አልነበረ። የተወሰኑ ድርጅቶችን በመቅጠርና በማሰማራት ቄሮ ላይ ተካ በማምጣ በመፈጸም ቄሮ ያዛፋ መልስ በመውሰድ ከአዲስ አበባ ዘጋ ሊጋጭ ነው የተፈለገው። ሲጋጭ ደግሞ ቄሮ አዲስ አበባ ሊያቃጥል ሊያጠፋ ፈለገ ሞከረ ብለው ቄሮ ሰማታት ይፈልጋሉ። ያ ብቻ ሳይሆን ከተቻለ ያ የኦነግ አመራር አቀባበል እንዲከሽፍ ከዛም አልፎ ደግሞ የከፍተኛ በጥብጥና ቀውስ እንዲሆን ቅድም እንዳልኩ የፖለቲካ ቀውስ በመፍጠር ስልጣን የመጋራት እንዲሁም ህገ መንግስት የመለወጥ አላማ ነበር ያለው። ስለዚህ ያንን ትይንተ ህዝብ ወደ ከፍተኛ ቀውስና እልቂት በማድረግ የትልቅ የፖለቲካ ቀውስ በመፍጠር ቀውሱን በመጠቀም አላማ የማሳካት ፍላጎት ነበር የነበረው። ከዚህ አንፃር ፍንፍኔ ላይ የተሞከረው ሲከሽፍ የሚቀጥለው ቡራዩ ላይ ችግር ማፍጠር ነበር። ቡራዩ ላይ ችግር ማፍጠር የቄሮን ስም ማጥፋት ነበር። አሁንም ለምንድነው የቄሮን ስም ማጥፋት የሚፈልገው የሚለውን በደንብ ማየት አለብን። አምና በዚህ ሰዓት ሁለት የጉልበት ምንጮች ተፈጥሮ ነበር ኢትዮጵያ ውስጥ። አንዱ የመንግስት ጉልበት ነው። የመንግስትን ጉልበት ሊፈታተን የተፈታተነውና መጨረሻም የመንግስትን ጉልበት አመናምኖ እጁን የተመዘዘው ደግሞ የቄሮ ንቅናቄ ነው። አምና እነዚህ የመንግስት ኃይልና የቄሮ ኃይል እየተፈታተኑ ነበር እየሄዱ ያሉት። መጨረሻ ላይ ኮምፕሮማይዝ ተደርጎ የለውጡ ኃይል በመንግስት ውስጥ በመምጣት ስልጣን ይዟል። ስለዚህ የአሁኑ ጠቅላይ ሚኒስትርና የእሳቸው አመራር የእሳቸው ቲም ሁለት ኃይሎችን አጣምሮ ነው ያዘው። አንዱ የስቴት ፓወር ምንለው የመከላከያው የደህንነት የቢሮክራሲው ኃይል አለ እሱንም ይዘውታል። ሁለተኛ ገፍቶ ወደፊት ያመጣቸው የህዝብ ንቅናቄ ከጎናቸው አለ። በሁለት ኢንጂን የሚንቀሳቀስ ትልቅ ቱርቦ ጀት ነው አለ። ስለዚህ ጠቅላይ ሚኒስትሩ እጅ በጣም ዘዘ መትፈልክ ከሆነ እነዚህን ኃይሎች መምታት አለብህ ወይ ማዳከም አለብህ። ተቀባይነት ለጂትመሲ ማሳጣት አለብህ። ቄሮ ላይ ለጂትመሲ ማሳጣት የማዳከም ስም የማጥፋት ስለዚህ አንዱን የጠቅላይ ሚኒስትሩን ኢንጂን የማጥፋት ኦፍ የማድረግ ኦፕሬሽን ነው። ሁለተኛው ደግሞ ታይዞ ቀውስ በማምጣት ጠቅላይ ሚኒስትሩ አልቻሉም ኦሮሞ ስለሆኑ ስልጣኑ ለሀገር ሳይሆን በህራቸው ብቻ ለመጥቀምና ሌላ በህር ለማጉዳት ነው የተደረገ ያለው ማስቆም አልቻሉም በመሎ በተለይ ደግሞ ቀውስ እንዲስፋፋ ማድረግ በዛ ቀውስ ውስጥ የሴኩሪቲ ኃይሉ ከጠቅላይ ሚኒስትሩ ተነጥሎ ሰላምና አረጋጋት በማምጣት መልክ እንዲንቀሳቀስም የተፈለገበት ሁኔታ እንዳለ ነው እናየው። ስለዚህ ሁለቱን የለውጡን ኢንጂኖች የማጋጨት አንዱን እንዲያከሰም የማድረግ ከዛ በኋላ ጠቅላይ ሚኒስትሩ እጁን ጠምዝዞ ቀደም እንዳልኩት ይሄንን ሪቮሉሽን ይሄንን ለውጥ አቅጣጫ የማስቀየስ አላማ ነበር ተጠውኖ የተካሄደ ያለው። ግን እንዳሰቡት አይደለም። አንኛ ቄሮ እንዳሰቡት በተልካሻ ንክኪ በተለያዩ ነገሮች ወደ ግጭት የሚገባ ወደ ሀገር ማጥፋት ራሱ ያመጣውን ለውጥ ወደ ማደናቀፍ የምትቀይረው ኃይል አይደለም። ይሄንን በተጨባጭ ተረዱበት ይመስለኛል። የሀገሪቷ የጸጥታ ኃይሎችም ከጠቅላይ ሚኒስትሩም ሆነ ከቄሮ ጋር መናበብ የማይችሉ ማንንም እንደፈለገው ትንንሽ ዱርዬ ፕሮቴስት እየጀመረ ከቁጥጥራቸው ውጪ ወጥቶ የፖለቲካ ቀውስ እስኪመጣ የሚጠብቁ እንዳሉ ነው አይቲንግ የተረዱበት ሁኔታ ነበር ያለው ይመስለኛልና በአጠቃላይ ስናየው አሁን ፖሊስ ባወጣው እኛ ያለ መረጃ እንዳለው
አሁን ፖሊስ ባመጣው ራሱ የበለጠ ሰው የተገደለው አዲስ አበባ ውስጥ ነው። ሆኖም ግን አዲስ አበባ ውስጥ ምንም ሰው እንዳልሞተ ቡራዩ ግን ብሔር እንዳለ እንደታጨደ ኤትኒክ ክሊንሲንግ ብለው ሲያሞቁት ነበር። አዲስ አበባ ውስጥ 43 ሰው መገደሉን ስናገር መረጃ ስላለኝ ነው። ኢንፋክት ቁጥሩ ጨምሯል ፖሊስ ካለው የበለጠ። አንድም ሰው አልተገደለም ብለው አንድ ፖሊስ ይዛ አግኝተው ሲያሳውሹ ነበር። አሁን ግን በአዲስ አበባ ፖሊስ መረጃ መረሰረት ራሱ 28 ሰው መገደሉን አምኗል። እኛ ያለን መረጃ ግን ከዛ የበለጠ ነው። ለምንድን ነው ያንድም ሰው ህይወት አስፈላጊ ነው? ያንድም ሰው ህይወት መከታተል የለበትም? ሆኖም ግን አዲስ አበባ ውስጥ የተደረገው ጥቃት ምንም እንዳልተፈጸመ በማስመሰል ቡራዩ ላይ ዓለም የተጨፈጨፈ ያስመሰሉት ያንን የፖለቲካ የነበረውን አጀንዳ አላማ ለማሳካት ታስቦ ነው። ቄሮን ስም ማጥፋት፣ የኦሮሞን ስም ማጥፋት ፍላጎት ነው። ለጋሞ ህዝብ አለኝታ ወይም ዝምድና ወይም ደግሞ ሲምፓቲ ኖሯቸው አይደለም። እንደው ለጋሞ ህዝብ እንትን ቢኖራቸው ይህንን የጋሞ ህዝቦች ማን ነው አፈናቅሏቸው እዚህ የመጡት? መሬታቸውን ተነጥቀው ንብረታቸውን ተነጥቀው ነው እዚህ ያሉት። መቼ ተናግሮላቸው ያውቃል? እዛ ያ ችግር ሲደርስባቸው ተነግሮ አይታወቅም። ግን ኦሮሞ ብሔሮችን ጨፈጨፈ በሚል ፍላጎት ነው እንቅስቃሴ የተደረገው። የቄሮስም ለማጥፋት የኦሮሞንም የጠቅላይ ሚኒስትሩ ዘመድ መስለው ግን የጠቅላይ ሚኒስትሩን ኢንጂን የማፈንዳት ሙከራ ነበር ሲሰሩ የነበሩት። ያ ስራ አልተሳካም። የጋሞ ህዝብ ይህም በደንብ ነው የተረዳው። የጋሞ ሽማግሌዎች ያን ወረቀት አይታችሁታል። ገና እዚህ ምንም ሰው ሳይገደል እዛ ወረቀት የወጣበት ሁኔታ ያንን ሴራ የጋሞ ህዝብ በመረዳት በአርባ ምንጭ ውስጥ በኦሮሞ ንብረትና ህይወት ላይ ጥቃት እንዲፈጸም አጂቴ ሲደረግ አስቆመዋል። ከዛም አልፎ እዚህ መጥተው ከአባገዳዎቹ ጋር ዛሬም አባገዳዎቹ እዛ ሄደው ሰላም እየፈጠሩ ያለበት ሁኔታ ነው ያለው። እና አይ ቲንክ እንደዚህ ለሚሞክሩት ኃይሎች ያለኝ ምክር አይሰራም፣ ይሄ አይሰራም፣ ለወያኔም አልጠቀመም። ሴራ እቺ አይነት ሴራ በኦነግ ስም ቦምብ እያፈነዱ ኦሮሞ ላይ እንትን ማለቱ በቄሮ ስም የሚያደርጉን ነገር ኢዳዘን ወርክ። 27 ዓመት ኖረንበት ስልቱ ገና ሳይወጠን ማየት የምንችል ሰዎች ነን። እና እንዲህ አይነት ነገር አያዋጣም። የሚያዋጣው ከጎዳና ነውጥ ወደ ጠረጴዛ ዙሪያ በማምጣት በመወያየት ለውጥ የፈለገ ህገ መንግስቱን እና ፌዴራል ስርዓቱን መለወጥ የሚፈልግ ማንኛውም ኃይል ለምርጫ ራሱን አዘጋጅቶ አሸንፎ ህገ መንግስታዊ ለውጡን በህገ መንግስታዊ መንገድ ብቻ ማድረግ ነው የሚችለው። ስለዚህ ቄሮም እንደሚፈልጉት ማኒፑሌት የሚደረግ ኃይል አይደለም። መንግስትም ቢሆን በቀላሉ እጅ የሚጠመዘዝ እንዳልሆነ አይ ቲንክ የተረዱበት ሁኔታ ይመስለኛል። ከዚሁ ከግጭቱ ጋር በተያያዘ ቡራዩና ፍንፍኔ ላይ በነበረ ግጭት ምክንያት በማድረግ 5 የኦሮሞ ፓርቲዎች የጋራ መግለጫ አውጥተዋል እና ያንን መግለጫ እንዴት ተመለከትከው የሚል ጥያቄ አለኝ። ሁለተኛ ላይ ያ መግለጫ አንዳንድ ወገኖች እንደሚያወሩት ሀገርን የሚከፋፍል መግለጫ ነው ወይ? እውነታው ምንድን ነው? ባላንጦቻችን እኮ አንድ የተሸነፉበት ህወሓትም ቢሆን ሌሎችም ከዚህ በፊት የነበሩት የተሸነፉበት ኦሮሞን የመናቅ ሁኔታ ነው። ልክ ኦሮሞ 10 ምናምን ፓርቲዎች ስላሉት 10 ምናምን ቦታ የተከፋፈለ አምባሻ የሚመስላቸው ሰዎች አሉ። እንደዛ አይደለም ጨዋታው። ከዚህ በፊት የዛሬ 10 ዓመት ሁሉ የምናገረው ነገር አለ። ዛሬ ለውጥ ፈላጊው ኃይልና ገዢው ፓርቲ አንድ ላይ ባሉበት ጊዜ ተውና ድሮ ኦፒዲዮ የህወሓት ጀሌ በነበረችበት ወቅት ራሱ በመንግስት ውስጥም ያለው ከመንግስት ውስጥ ውጭም ያለው ከሌንጮ ለታ እስከ ነጋሶ ከአባዱላ እስከ መራራ በኦሮሞ ጉዳይ ላይ አንድ እንደሆኑ ደጋግሜ ወሳኝ በሆኑ የኦሮሞ ናሽናል ጥያቄዎች ላይ አጀንዳ ላይ አንድ እንደሆኑ እናገር ነበረ። ቀልድ ይመስላቸዋል ሰዎች። በራስን በራስ የማስተዳደር ጉዳይ ላይ፣ በማንነት ጉዳይ ላይ፣ በፌዴራሊዝም ላይ እንዲሁም ደግሞ በፊንፊኔ ጉዳይ ላይ በኦሮሞ ልሂቃን መካከል ልዩነት የለም። ሶሊድ የሆነ ለረጅም ጊዜ የቆየ ጉዳይ ነው። ኮንሰንሰስ 100% ኮንሰንሰስ ያለበት ጉዳይ ነው። ይህንን አለመረዳት ነው ያን አካሄድ ያመጣው። ከዚህ ረገድ የፓርቲዎቹ መግለጫ ኦሮሞ ውስጥ ምንም ሰርፕራይዝ አላመጣም። ሰርፕራይዝ መደናገጥና መደነቅ የመጣው
ኦፌኮ ከኦነግ ኦነግ ከኦዴድ ኦዴድ በተለያየ ፓርቲ ጋር የተለያየ አቋም ያላቸው አዎ ብዙ ነገሮች ላይ የተለያየ ነገር አላቸው በፊንፊኔ ጉዳይ ላይ ግን ልዩነት የለም እና ያንን ማስረዳት ሞራላቸውን እንደነካና እንዳስተናገጣቸው እና ያለን ከዛ አልፎ ህዝብ ይበጠበጣል ምን ያለው ይሄ የቆየ ፕሮፓጋንዳ ነው ትግሉ ገና ሲወለድ እነታደሰ ብሩ ተነስተው ህዝባችን ይማር ሲባል ሀገር ለታፈርሱ ነው ለተባለው እስኩ ምንኩ እና ኤሌፊዳ ተነስተው ህብረብሔራዊ ኢትዮጵያን ገንባ ፌደራል የሆነ ህዝቦች ኩልነት ያለበትን ገንባ ሲል ሀገር ለታፈርሱ ነው ስለዚህ የኦሮሞ ጥያቄ ማድበስበስ የኦሮሞን አላማ ማጠልሸት የሚፈልግ ኃይል በሙሉ የኦሮሞን አመራርና የኦሮሞን ፓርቲዎች እየተከታተለ በዛሬ ኢትዮጵያ በጸረ ህዝብ መፈረጅ የታወቀ ያረጀ ያፈጀ ግን የማይሰራ ፕሮፓጋንዳ ነው። የኦሮሞ አመራሮች ፊንፊኔ የኦሮሞ መሆኗን ሆኖም ግን የብሔር ብሔረሰቦች መኖሪያ መሆኗን የብሔር ብሔረሰቦች መብት ተከብሮ የክልላችን በከተማ ላይ ያለው ባለቤትነት የሚከበርበት ተመዛዝኖ የሚኖርበት ላይ ለመወያይ ዝግጁ ናቸው። አንድም ብሔር እንዲፈናቀል አይፈልጉም። አንድም ህዝብ እንዲነሳ አይፈልጉም። አይደለም ከፊንፊኔ ከማንኛውም አካባቢ አይደለም አብሮን ያለ ኢትዮጵያዊ ተውና ቻይናም አረቦችም ፈረንጆችም እኮ እንዲመጡ እየጋበዘ አይደለም እንዴ ጠቅላይ ሚኒስትሩ ከዚህ በፊትም በሰላም እኮ ሀገራችን ሲኖራሉ ከዚህ አንጻር ጸረ ህዝብ ነው ህዝብ ለህዝብ የሚያጋጭ ህዝብ ለህዝብ ማጋጨት የሚፈልጉት እንደዛ የሚያወሩ ሰዎች ናቸው ህዝብ ለህዝብ ማጋጨት የሚፈልጉት በኦሮሚያ ምድር ላይ ያለች የኦሮሞ ከተማ ላይ ኦሮሞ አይግባ ብለው ዱርዬን ቀጥረው ጥቃት ላይ የሚያሰማሩ ጸረ ኦሮሞ አመለካከትና ጥላቻ በህዝብ ውስጥ እንዲሰርጽ ድሌት ተቀን የሚሰሩ ግለሰቦችና ቡድኖች ናቸው። የኦሮሞ ህዝብ ከተማ ውስጥ ሰው አይምጣላለ ሰው ይውጣላለ ሰው እንዳይገባ ኦሮሞ እንዳይገባ ዘመቻ ያደረጉ ያሉት በግልጽ መታየው እነሱ ናቸው ህዝቦችን ማጋጨት ያሉት እንጂ የኦሮሞ ፖለቲካል ፓርቲዎች ህዝቦችን የማጋጨት ፍላጎት የላቸው። ሆኖም ግን ለፕሮፓጋንዳ ብለው በብሔራዊ ጉዳይ ላይ በሀገራዊ ጉዳይ ላይ የሚከፋፈሉበት እድልም እንደሌለ አይ ቲንክ ላንዳንዶች ተስፋ ያስቆረጠ መግለጫ ነበር። ጥያቄዎችን እያገባደድኩ ነው። ኦኤምኤን ሰሞኑን በኬንያ ናይሮቢ ቅርንጫፍ ከፍቷልና የኦኤምኤን ናይሮቢ አስፈላጊነትና ያንተን ቆይታ በናይሮቢ እንዴት ትገልጸዋል? እንግዲህ ከዚህ በፊት ኦኤምኤን በውጭ ሀገር በተለያየ መልኩ ሲሰራ ነበር። አሁን ወደ ሀገራችን ገብተናል። ህዝባችንና አካባቢውን ማገልገል እንፈልጋለን። የኦኤምኤን ናይሮቢ አላማ ሁለት ነው። በአፋን ኦሮሞ እንዲሁም በሶማሊኛ በስዋሂሊ ነው የሚያስተላልፈው፣ እንግሊዝኛንም ጨምሮ። ይህን ቋንቋዎች የሚናገሩት ማህበረሰቦች ኬንያ ውስጥ ያሉት በቂ የሚዲያ ሽፋን ስለሌላቸው፣ በተለይ ደግሞ አፋን ኦሮሞ የሚናገሩት የሚዲያ ሽፋን በመስጠት እንዲተዋወቁ፣ እንዲተሳሰሩ፣ እንዲጠነክሩ ማድረግ ነው አንዱ። በኬንያ ማህበረሰብ ውስጥ ንቁ ተሳትፎ እንዲሆኑ አንድነታቸው እንዲጠናከር የመስራት ስራ ነው። በተለይ የባህል ጉዳይ ባህላቸው በጣም ሪች የሆነ ባህል አላቸው። ያን ባህል እንዲጋሩ ነው። ከዛ ጋር ተያይዞ በኢትዮጵያም ደቡብ አካባቢ እንዲሁም ደግሞ በኬንያም ያለው ማህበረሰብ አንድ ቋንቋ ነው የሚናገረው። እነዚህ ህዝቦች እንዲተዋወቁ፣ እንዲተሳሰሩ በተለይ በሶማሊኛ የሚናገሩትም ኦሮምኛ የሚናገሩትም እንዲተሳሰሩ በባህል በቋንቋ አንድ ስለሆኑ ያን ደግሞ ወደ ሚዲያ ከፍ ማድረግ ሃይር የሆነ ካልቸር የመገንባት ፕሮጀክት ነው እና ይሄ ሁለቱም ማህበረሰቦች ከድንበር ባዘለለ የማስተሳሰር አላማ ያለው ነው። ከዛ ባለፈ ደግሞ በሶስተኛ አላማ አለው። ኬንያና ኢትዮጵያ ጎረቤታሞች ናቸው። ሰፊ ድንበር የሚጋሩ እና ፖለቲካዊና ኢኮኖሚያዊ ኢንትረስት ያላቸው ናቸው። ጠቅላይ ሚኒስትሩ ያስቀመጠው ቪዥን አለ። ይሄም የሪጂናል ኢንቴግሬሽን በአካባቢያዊ ያሉ ሀገሮች በባህል በኢኮኖሚ በፖለቲካ እንዲተሳሰሩ በተለይ የኢኮኖሚክ ኢንቴግሬሽን እንዲጠነክር ፍላጎት አለ። የኢኮኖሚክ ኢንቴግሬሽን እንዲጠነክር የመጀመሪያው ሰላም የማስፈን ስራ መስራት አለበት። በተለይ በሶማሊያ ነበሩ መካከል ጠላት ጀምሮት የነበረውን ግጭት የመስፈጸም የመጨረስ ስራ በናይሮቢም እየተሰራ ነው ያለው። ከዛ ባለፈ ደግሞ በቋንቋውን የሚናገሩት ድንበሩ ላይ ያለው ሁለቱም ብሔር ሶማሊኛም አፋን ኦሮሞ ስለሚናገር
ሁለቱም ብሔር የማስተሳሰር ለሰላሙን በጣም ጠቃሚ ነው ብለን ነው የምናስበው። ከዛ ባለፈ ደግሞ ኬንያና ኢትዮጵያን የሚያስተሳስረው ድንበር ብቻ አይደለም ህዝብም ነው። ሁለቱም ሳይድ ያለው ድንበር በአንድ በኩል ወደ ታች ስትወስድ የሶማሌ ማህበረሰብ አለ፣ በማዕከል ላይ በቦረና አካባቢ የፋኖ ተናጋሪ ማህበረሰብ አለ፣ ኦሮሞ አለ፣ በደቡብ ደግሞ ወጣ ስትል ደግሞ የኦመቲክ የሆነ ማህበረሰብ አለ። እነዚህ ማህበረሰቦች በቋንቋ በባህል የበለጠ ማስተሳሰር እና በሚዲያ እንዲተሳሰሩ ማድረግ ለሁለቱ ሀገራት የጋርዮሽ ግንኙነት የበለጠ ጠቃሚ ነው ብለን ነው የምናምነው። ስለዚህ መንግስት በፖሊሲ ደረጃ በኢኮኖሚ ደረጃ የሚሰራው ስራ እንዳለ ሆኖ በሲቪክ ሶሳይቲ እና በሚዲያ ደረጃ ደግሞ ያንን የመንግስትን ዓላማ ለማሳካት የህዝቦች ትስስር የበለጠ እንዲጠናከር በድንበር ላይ ያሉት ህዝቦች በመካከላቸው ሲደረግ የነበረው ግጭት ለታለሙ የጋራ ልማትና የጋራ የሴኪሪቲ ጉዳዮች ላይ ጠንቆ ነው የቆየው። እነዚህን ህዝቦች ማጠናከር በመካከላቸው ሰላም እንዲሰፍን እንዲተሳሰሩ እንዲተባበሩ የሚዲያ ሚና ትልቅ ነው ብለን የምናምነው። ስለዚህ ሚዲያ ህዝቦችን በማስተሳሰር የበለጠ በማተባበር በድንበር ላይ ያሉትን ድንበር ዘለል የሆነውን የንግድ የኢኮኖሚ እንቅስቃሴ ለማፋጠን እንዲሁም ደግሞ ናይሮቢንና ፊንፊኔን የማስተሳሰሩ ስራ የበለጠ እንዲጣደፍ እንዲጠናከር የሚዲያው ሚና መጨመር አለበት፣ ነገሮችን ለማስተካከል ይረዳል በሚል ነው እንግዲህ ናይሮቢ ያቋቋም ነው። እዛ በጣም ህዝቡ በጣም ደስተኛ ነበረ። ሴናተሮች፣ ገቨርነሮች፣ ምሁራን፣ ብዙ ሰዎች ናቸው የመጡት። በጣም ደስተኛ ነበሩ። በጣም የተሳካ ስራ ነበር። እንግዲህ በተጨባጭ ደግሞ ወደ ሚዲያው ስራ ውስጥ እየገባን ስለሆነ እናንተ እዚህ የምትሰሩትንና እነሱ የሚሰሩትን እያስተሳሰርን የኬንያውና ኢትዮጵያ ውስጥ ያለው ማህበረሰቦችን የበለጠን እንደምናስተሳስር እንዳልኩት ለኢኮኖሚና ፖለቲካል ኢንቴግሬሽኑ ፈርቀዳጅ ይሆናል ብለን የምናስበው። ከፊት ለፊታችን የመጨረሻ ጥያቄ የሚሆነው ትልቅ ክብረ በዓል አለ። በቢሾፍቱ ሆራ አርሰዲ እሬቻ ይከበራል። ይህን በዓል በተመለከተ ያንተን ምልከታ የፈለግ ነው። የእሬቻ በዓል ዘንድሮ ለየት የሚያደርገው ምንድን ነው? ለኦሮሞ የዘንድሮ የ2018 እሬቻ ምን እንድምታ ይኖረዋል? በመጨረሻም እሬቻን በተመለከተ ማስተላለፍ የምትፈልገው መልእክት ካለ በዚህ እንቋጫለን። እንግዲህ የዘንድሮ እሬቻ የነጻነት እሬቻ ነው። ብዙ ሰዎች እሬቻ እንደሚያዩት የእምነት ቦታ አይደለም። ብዙ ሰው የሚሄደው ለእምነት አይደለም። እዛ የሚሄደው ብዙ ሰው የሚሄደው ኢንፋክት ለባህሉ ብቻ አይደለም። የኦሮሞ ብሔርተኝነት የኦሮሞ አንድነት መገለጫ ሆኖ ነው የመጣው እሬቻ። ከዛም አልፎ ትግልን ለማቀናጀት ለትግሉ ሞራል ለመስጠት ከሁሉም አቅጣጫ ህዝባችን ወጥቶ ይሳተፍ ነበረ እና የትግል ሜዳ ነበረ እሬቻ። ዘንድሮ ያ ትግል ውጤት አምጥቶ ነጻነት የተገኘበት ጊዜ ላይ ያለ ነው። ስለዚህ የዘንድሮ እሬቻ የነጻነት እሬቻ ነው ብዬ ነው የማስበው። እና የዘንድሮ እሬቻ አንደኛ እዚህ ለመድረስ እዚህ ነጻነት ላይ ለመድረስ ቀላል ዋጋ አልተከፈለም። በተለያዩ የኦሮሚያ አካባቢዎች የሚመጣው ህዝብ ለምን የባህል ልብስ ለበስክ ተብሎ ይደበደብ ነበረ፣ ይታሰር ነበረ፣ ይሰቃይ ነበረ። ያን ሁሉ አልፈን ነው እዚህ ደረስ ነው። ከዛ በባሰ መልኩ ደግሞ በ2016 የዛሬ ሁለት ዓመት ለምን በእሬቻ መድረክ ላይ መንግስት ተቃውሟቸው በሚል በግፍ መዓት ህዝብን የተገደለብን። ስለዚህ ዘንድሮ የምናደርገው እሬቻ አንደኛ የተጓዝንበትን ጉዞ የምናስታውስበት፣ የተሰዉ ወንድሞችና እህቶቻችንን በክብር የምናስታውስበት፣ ከዛም አልፎ በእነሱ መስዋዕትነት ያገኘነውን ድል ያገኘነውን ነጻነት የምናስታውስብና የምንንከባከብበት ነው ብዬ ነው የማስበው። ስለዚህ የዘንድሮ እሬቻ የነጻነት እስክ እንደመሆኑ ለዚህ ነጻነት ላይ እንዴት እንደደረስን በማስታወስ ይህን ነጻነት መጠበቅና መንከባከብ አስፈላጊ መሆኑን ማስታወስ ያለብን ሁኔታ ነው ያለው። በዚህ ላይ እንግዲህ በከፍተኛ ድምቀትና በከፍተኛ ንቃት ነው ህዝባችን የሚሳተፈው። እያንዳንዱ ተሳታፊ ላሳስብ ፈልገው ይቺ ጀንበር እንድትወጣ ይሄ እሬቻ ላይ ምን ለበሳችሁ፣ ለምን መጣችሁ፣ ለምን በዚህ ሄዳችሁ ማለት ቀርቶ በነጻነት እንድናከብር ቀላል መስዋዕት እንዳልተከፈለ ይህንን ነጻነት መንከባከብ አለብን። ይህንን ነጻነት ለመንከባከብ ደግሞ ወደ ቦታውም ስንሄድ በቦታውም ላይ ፍጹም ሰላም፣ ፍጹም ጸጥታ መኖር መቻል አለበት። ባለንጦቻችን ኦሮሞ ነጻነትን መሸከም አይችልም፣ ነጻነትን በአግባቡ መጠቀም አይችልም የሚል ከፍተኛ ፕሮፓጋንዳ እየነዙ ነው ያሉት። ያንን ፕሮፓጋንዳ ፉርሽ ማድረግ መቻል አለብን። ይህ ደግሞ እንደ ግለሰብም እንደ ህዝብም ነጻነትን በአግባቡ መጠቀም የምንችል
ነፃነትን ለበለጠ ነፃነትና ዲሞክራሲ ስራ ላይ ማውለም እንችል ኃላፊነት የተሰማን ሪስፖንሲብል ሲቲዝን ሪስፖንሲብል ኔሽን መሆናችንን ዲሞንስትሬት ምናደርግበት ምናያሳይበት እድል ነው። እናም ከየዞኑ የሚመጡት ወጣቶችም ሆኑ አዛውንቶች በከፍተኛ ጥንቃቄ የትራፊክ ህግን ፖሊስን የጸጥታ ኃይሉን እያከበሩ መምጣት መቻል አለባቸው። በዘግታ በመምጣት አደጋ እንዳይደርስ ማድረግ አለባቸው። በሚያልፉባቸው ከተማዎች ውስጥ ሁሉ የከተማውን ጸጥታ የህዝቡን ጸጥታና መረጋጋት በማይወክል መልኩ በጸጥታና በሰላም ማለፍ መቻል አለባቸው። ቢሾፍቱ ስንገባም ይሄ በዓል ቢሾፍቱን ምናከብርበት በዓል መሆን አለበት። ምክንያቱም ባለፉት አመታት የህዝብ በሚሊዮን የሚቆጠር ህዝብን አስተናግዷል። የቢሾፍቱ ህዝብ ከተማ ህዝብ የጸጥታ ኃይሉን ወረፋና ጥቃት ሲከልለን የነበረ የጸጥታ ኃይሉ፣ የደህንነት ኃይሉ፣ የመከላከያ ኃይሉ፣ የወያኔ ኃይል ጥቃት በሚፈጽምበት ወቅት ሲደብቀን ሲንከባከበን የነበረ ማህበረሰብ መሆኑን መስታወስ አለብን። ስለዚህ ለቢሾፍቱ ህዝብ ቴንኪው ማለት ያስፈልጋል፣ ማመስገን ያስፈልጋል። ከዚህ ምስጋና ውስጥ አንዱ ከተማው በፈጽሞ እንዳይረበሽ፣ ከተማው ምንም አይነት ችግር እንዳይፈጸም፣ በንብረትም ሆነ በሰው ላይ ምንም አይነት ጉዳት እንዳይደርስ ከፍተኛ ጥንቃቄ ማድረግ አለብን። ኦፍኮርስ ብጥብጥ ለማምጣት የሚፈልጉ ኃይሎች ሊመጡ ይችላሉ። እነዛን ኃይሎችም ቢሆን በተረጋጋ መልኩ ከፖሊስ ጋር መተባበር አለብን። ደጋግሜ እንደምለው የዜጎች ኃላፊነት ወንጀል ሲጠረጠሩ ወይም ወንጀል ሲያዩ መያዝ አይደለም፣ መቅጣት አይደለም። የዜጎች መብት እና ግዴታ ወንጀል ሲያዩ ለፖሊስ እና ለጸጥታ ኃይሉ መጠቆም ነው። እናም ተጠርጣሪዎች ካሉ የፈለገውን መሳሪያ ራሱ ይዘው ቢገኙ ወደ መያዝም ሆነ ወደ እርምጃ መውሰድ መሄድ አያስፈልግም። በጥሞና በተረጋጋ መልኩ ለጸጥታ ኃይል ለፖሊስ በማሳየት እና ፖሊስ መርምሮ ይዞ አስፈላጊውን ህጋዊ እርምጃ እንዲወስድ ማድረጉ ነው የሚበጀው። ስለዚህ ወጣቶች ሳይደናበሩና ሳይደናገጡ ወደ እልም ሳይገፋፉ ይሄን ነገር መስራት አለባቸው። ከዛ ባለፈ እንግዲህ ችግሮች የሚፈጠሩ ከሆነ ብዙ ሰው የሚመጣበት ስለሆነ ግርግር አያስፈልግም፣ መደናገጥ አያስፈልግም። በተረጋጋ መልኩ ማንኛውም ችግር ከተፈጠረ ሎካላይዝ በሆነ መልኩ ኮንቴይን አድርጎ ከጸጥታ ኃይሉ ጋር በመተባበር ችግሮችን ማስፈን ያስፈልጋል። እና እንግዲህ ይሄ በዓል ከፍተኛ ደስታ፣ ከፍተኛ የአሸናፊነት ስሜት የሚንጸባረቅበት ስለሆነ ይህንን ስሜት መቆጣጠር ያስፈልጋል። በጀዋር ለነበረን ቆይታ እጅግ አመሰግናለሁ። እኔም አመሰግናለሁ። መልካም። ክቡራን የኦሮሚያ ሚዲያ ኔትወርክ ተከታታዮች፣ ከኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅና አክቲቪስት አቶ ጀዋር መሐመድ ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን እጅግ እናመሰግናለን።